سلام سلام تافاچ انا تورداجو چه ایتوپیا لجوچ اندین ناچو دهنا ناچو لجوچی اندیت نو گیزیاچو سامنتاچو بترونیتا یالفنو بتام گوبزوچ لتمرتاچو استوکراتی یسطاچو نو گوبزوچ ماتناتاچون اندات تاوشی دگاگماچو دگاگماچو بمانبب روقتن ماگنیت سلاللباچو هول گزیم ساتسالچو لتمرتاچو توکرس تو کانی گارم یمن سراون سرا تاریا اندترسو مالتي راساچو نه فطرا سراوچ لمابرتاتات لماصدق کانی گارم یمن سراچو سراوچ سلمیرادواچو ባላችሁ ጊዜ ከኔ ጋር ምን ሰራውን ስራዎች በጋራ እንሰራቸዋለን እሺ በጣም ጎበዝ ልጆችዬ እሺ ልጆች ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር እስኪ አስተውሱኝ ምን ነበር ጎበዞች ሁላችሁም አስተውስችላችኋል ዛሬ እንግዲህ ምን ሰራው እዚህ ጋር እንደምታዩዋቸው በጣም የሚያማምሩ ቆንጆ ቆንጆ በወረቀት የሚሰሩ ቅርጾችን ነው ورقتن بماطاطفنا بمقص بمقرط اندزي زي طربيزاو لا اندمتايوت بتام يميامامرو قرصوچن مسرات يتشالال سلازي زاري سونن منسراو لجوتي اندي يميامرون يورقت قرص لمسرات دمو يميسفلغون نغروتشال بواندنيانت ورقت ياسفلغنال مانينيوم ورقت مون يتشال انديوم دمو مقص ورقتنا مقص نزي نغروتش ازغايتاچو بوتاچونم لمسرات زغجو ادرغاچو سكتطبقوين درس እንደተለመደው ሁላችንንም የሚያዝናናና ትምርት የሚሰጠንን አንድ ቆንጆ ኢትዮጵያ ልጆች መዝሙር ልጋብዛችሁ ልጆች መዝሙሩን አዳምጠን ተመልሰናል አሁን ወደ ስራችን ልንሄድ ነው በመጀመሪያ ወረቀታችንን እኩል በኩል ሴንቲሜትር በመቁረጥ እናዘጋጃለን በመቀጠል 3 ማዕዘን ቅርጽ አድርገን እናጥፋለን እንደዚህ አድርገን እንደዚህ በ3 ማዕዘን ቅርጽ ያጠፍነውን ወረቀት መልሰን እኩል ሁለት ቦታ እናጥፈዋለን ዛም ልጆች ይሄ እንደዚህ አጠፍነውን ጥፋት አሁንም ደግመን እናጥፈዋለን ዛም እንደዚህ ካጠፈን በኋላ ጎናቸውን በተቃራኒ ሳይድ በማድረግ እናጥፋለን ማለትም አንዱን ጎን እንደዚህ እናጥፈዋለን እዚህ ጋር ያሉትን ሁለቱን ጎኖቹን በተቃራኒው እንደዚህ እናጥፋቸዋለን ወደ ኋላ ገልብጠን ማለት ነው ዛም ልጆችዬ እዚህ ጋር እነዚህ ጫፋቸው ሹል የሆኑት ወረቀቶች ስለማያስፈልጉን ቀስ ብለን በመቁረጥ እናወጣለን ዛም ልጆች አሁን ጥፋታችን እንደዚህ ሆኖልናል አይደለ አካባቢያችን ላይ በመናገኘው በስኪብርቶ ሊሆን ይችላል በእርሳስ ቅርጹን እንሰራለን እንደዚህ እናዞራውና ቆንጆ ቅርጽ እንሰራለን አኔ እዚህ ጋር የምሰራውን ቅርጽ በደንብ ያያያችሁ መስራት ትችላላችሁ
እሺ ልጆች እዚህ ጋር በመታዩት አይነት ቅርጽ እንደዚህ ማዘጋጀት ይችላል ቅርጹን ደግሞ ለእናንተ በሚታያችሁ መንገድ ትንሽ ደመቅ ላርግላችሁ አያችሁት ልጆች እዚህ ጋር በመታዩት አይነት ቅርጽ እንደዚህ ወረቀቱ ላይ ቅርጹ በመጀመሪያ ይሳላል ከዛ አሁን ምልክት የማደርግላችሁ ቦታዎች የሚቆረጡት ክፍል ናቸው እዚህ ጋር ውስጦቹ እነዚህ ምልክት የምናደርግባቸው ቦታዎች በመቀስ ቆርጠን የምናወጣው ክፍላችን ነው እንደዚህ በቀላሉ ለመቁረጥ እንዳያሳስተን ምልክት ካደረግን በኋላ ባዘጋጀነው መቀስ ቀስ እያልን ቆርጠን እናወጣለን እሺ ልጆች እየተመልከቱ በመጀመሪያ ቅርጻችን እንደዚህ አይነት መጥቶልናል አሁን ቀስ ብለን ቀድም ባጠፍነው መንገድ እያንዳንዱን ክፍል በቀስታ እንከፍተዋለን በጣም በጥንቃቄ እሺ ልጆች እሺ ልጆች እየተመልከቱ ሲዘረጋ በጣም ያምራል አይደል በቀላሉ ወረቀትን በማጣጠፍ በመቀስ እንደዚህ አድርጎ ቅርጾቹን በመቁረጥ እንደዚህ የሚያምር የወረቀት ቅርጽ ማግኘት እንችላለን በጣም ያምራል አይደል እንደዚህ እየሰራችሁ የምትማሩበትን ክፍል ማድመቅ ትችላላችሁ ቤታችሁ ውስጥ መኝታ ክፍላችሁን እንዲሁም የመጫወቻ ቦታዎቻችሁን ማድመቅ ማሳመር ትችላላችሁ ለወደፊት ደግሞ የተለያዩ የእጅ ስራዎችን ስትሰሩ እንደዚህ አይነት ዲዛይኖችን በመጠቀም በቀላሉ የእጅ ስራ ዲዛይኖችን ለመስራት በየቤታችሁ ሞክሩት እሺ በጣም ቀላል ነው አይደል በጣም ደሞ እንደምታዩት ያምራል ይሄን ብቻም ሳይሆን በጣም እጅግ በጣም ብዙ አይነት ዲዛይኖችን ማውጣትና መስራት ይቻላል ሁላችሁም የዛሬውን ስራ እንደወደዳችሁት በቀላሉም በየቤታችሁ የሞከራችሁት እንደሆነ አልጠራጠርም ልጆችዬ በሚቀጥለው ሳምንት ስንገናኝ ልክ እንደ ዛሬው ስራ በጣም የሚያምር ሁላችሁም የምትሳተፉበት አንድ ቆንጆ ስራ ይዤላችሁ መጣለሁ ምን እንደምንሰራ ልንገራችሁ ወይን ነው የምንሰራው በቀላሉ ነጭ ወረቀት ላይ የወይን ቅርጾችን በመለጠፍ የሚያምር የወይን ስራ እንሰራለን በወረቀት የሚሰራ ወይን ማለት ነው ታዲያሱን ለመስራት የሚያስፈልጉ ነገሮች አሉ በዋነኛነት ጠንከር ያለ እንደ ቻርት አይነት ወይም የክላሰር አይነት ወረቀት ያስፈልገናል በመቀጠል ደግሞ ወይን ጠጅ ቀለም ያለው ወረቀት ካገኛችሁ ካላገኛችሁ ደግሞ በአካባቢያችሁ ያለውን ማንኛውንም ወረቀት ታዘጋጃላችሁ ማጣበቂያ መቀስ እነዚህም ነገሮች ያስፈልጉናል ማርከሮች እርሳሶችንም እንዳትረሱ ጎበዝ ልጆች አሁን የነገርኳችሁን ነገሮች አዘጋጅታችሁ ዛሬ የሰራነውን እንደዚህ የሚያምረውን ወረቀት ቅርጽም በየቤታችሁ ሞክራችሁ እስከሚቀጥለው ጊዜ ትጠብቁኛላችሁ ሁልጊዜም እንደምላችሁ ራሳችሁን ጠብቁ ምክራችንን ተግባራዊ አድርጉ በጣም ወዳችኋለሁ በጣም ትናፍቁኛላችሁ ቻው ቻው ኢትዮጵያ ልጆች